ሰላም የዩቲዩብ ቻናል ቤተሰቦች፣ ዛሬም በሌላ አዲስ ቪዲዮ ተመልሻለሁ። ይህንን ቪዲዮ የሰራሁት አብዛኞቻችሁ ይህንን ጥያቄ በተደጋጋሚ ስለጠይቃችሁኝ ነው። እንዴት አድርገን የዩቲዩብ ቻናላችንን ሰብስክራይበር ነምበር መደበቅ እንችላለን የሚለው አብዛኞቻችሁ ጠይቃችሁኛል። ዛሬ እንዴት አድርገን መደበቅ እንደምንችል አሳያችኋለሁ ማለት ነው። ወደ አሰራሩ ስንገባ ጉግል ክሮምን እንከፍታለን። ለማረጋገጥ ያክል አሁን የምንጠቀምበት ቻናል ሰብስክራይበር ነምበሩ እንደሚታይና እንደማይታይ እናያለን። እንደምታዩት ሰብስክራይበር ነምበሩ ይታያል። 1 ሰብስክራይበር ነው የሚለው። በኋላ እንደሚደበቅና እንደማይደበቅ ካስተካከልን በኋላ እናያለን ማለት ነው። ወደ አሰራሩ ስንገባ በቀስት ያመለከትኩበት ጋር አንዴ እንነካለን ወደ ዩቲዩብ ስቱዲዮ እንዲወስደን። ይሄንን ኤክስ ብለን እናልፈዋለን። ከዛ በቀስት ያመለከትኩበት ጋር የሴቲንግ ምልክት አለች። ዙም ሳደርገው በደንብ ይታያል ብዬ አስባለሁ። እሷን አንዴ እንነካታለን ማለት ነው። እሷን ከነካን በኋላ ውስጥ ቻናል የሚላለን ቻናል የሚለውን እንነካዋለን። ከዛ አድቫንስድ ሴቲንግ የሚላለ እዛ ውስጥ አድቫንስድ ሴቲንግ የሚለውን አንዴ እንነካዋለን። እሱን ከነካን በኋላ ትንሽ ወደ ላይ ስናደርግ እንደምታዩት ሰብስክራይበር ካውንት ይላል። ራይት የተደረገችበትን ራይቱን እናነሳዋለን ማለት ነው። አንዴ ስንነካው ይጠፋል። ከዛ ሴቭ እንለዋለን። ጨርሰናል። አሁን ማረጋገጥ ብቻ ነው ይቀረን። ወደ ቻናሉ ተመልሰን ቁጥሩ እንደሚታይና እንደማይታይ ሄደን እናረጋግጣለን። እንደምታዩት ቅድም ነምበሩ ይታይ የነበረው ቻናል ቁጥሩ ተደብቋል። እንደዚህ አድርገን በቀላሉ የዩቲዩብ ቻናላችንን ሰብስክራይበር ነምበር እንዳይታይ ማድረግ እንችላለን። የዛሬው ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።